كتموت بهاجر إيكونومي لا يلا تون درشال ما صدق لأن واريوش متشون كسكاسي مفتر مهشل مسار تلمات مزرقات أسفل قال بزرفو ترات يلا مسار تلمات سينور دقمو لزلاقي يكتم علامات لإيكونومي رجت لبرت سما قاتتنا لأكابا بيتبقى زلاقي النت مسارتنا بإيطوبيا كتموت لأن واريوش متشون ديهوننا بهاجر إيكونومي لا أستواز عندي عبركتو لماشل يكتموت مسار تلمات مموالات كرمية تسدو بتال يكتمانا مسار تلمات منيسترم كعالم بانك بمياقين يوي ገንዘብ ድጋፍ ወደ 117 የሚጠጉ ከተሞች አስፈላጊ ሆኑ መሰረተ ልማቶች እንዲሟሉላቸው እየሰራ ይገኛል። ይሁን እንጂ የሚሰሩት መሰረተ ልማቶች በተደጋጋሚ የጥራት ችግር እንዳለባቸውና ለአላስፈላጊ ወጪ የሚዳርጉ መሆናቸውን ሚኒስተር መስሪያ ቤቱ ያነሳል። ሚኒስተር መስሪያ ቤቱ ይህንን ችግር ለመፍታት የሚያስችል የውይይት መድረክ አካሂዷል። በዛሬው የከተሞቻችን ፕሮግራምም ውይይቱ ምን ምን ጉዳዮችን አካቷል የሚለውን ወደ እናንተ ይዘን ቀርበናል። በውይይቱ የዩኒቨርሲቲ ምሁራን፣ የዘርፉ ተዋናዮች፣ የመንግስት አካላት የዓለም ባንክ ተወካዮችም ተገኝተውበታል። Developing countries including በማደግ ላይ ያሉ ሀገራት ኢትዮጵያን ጨምሮ ጥራት ያለው መሰረተ ልማት በከተሞች ተደራሽ ለማድረግ እየሰሩ ይገኛሉ። በዘርፉ የሚገኙ ባለድርሻ አካላት በትብብር የመስራት ችግር፣ በዘርፉ ያለው የሰው ኃይል በክህሎት የዳበረ አለመሆን፣ ጥራት ያለው ቴክኖሎጂ አቅርቦት አለመኖር፣ በግንባታው ዘርፍ የተሰማሩ አካላት ኃላፊነታቸውን በአግባቡ አለመወጣታቸው ለግንባታው ጥራት መጓደሉ ዋና ምክንያት ተደርጎ ይወሰዳል። በዘርፉ ያለው የጥራት ችግር በሀገር ኢኮኖሚ ላይ ያለው ድርሻ አናሳ እንዲሆን ከማድረጉ ባለፈ ለተጨማሪ ወጪ ዳርጓል። የኢትዮጵያ መንግስትም የከተሞችን መሰረተ ልማት ግንባታ ጥራት ለማረጋጋት ቅድሚያ ሰጥቶ እየሰራ ይገኛል። የግንባታው ዘርፍ ከፍተኛውን የሰው ኃይል የሥራ ዕድል የሚፈጥር ነው። በ10 ዓመቱ መሪ ቅድም ትኩረት ተሰጥቶበታል። መሪ ቅዱ በከተሞች ጥራት ያለው መሰረተ ልማት ማሟላት ላይ ትኩረት ያደረገ ነው። ለዚህም የባለድርሻ አካላትን በትብብር የመስራት አቅም መጨመር፣ የሰው ኃይል ክህሎትን ማዳበርና ቴክኖሎጂን ማሳደግ ላይ በትኩረት እንሰራለን። Areas where the ministry is working to improve infrastructure quality. የከተሞችን መሰረተ ልማት ግንባታ ጥራት ለማረጋጋት ሚኒስተር መስሪያ ቤቱ ከዓለም ባንክ ጋር በጋራ እየሰራ ይገኛል። የዓለም ባንክ የአየር ንብረትና የተፈጥሮ ሀብት ጥበቃ፣ የከተማና የገጠር ልማት፣ የሰው ኃይል ልማት፣ ስርዓተ ጾታ፣ የህዝብ ተቋማት አስተዳደርና የግል ዘርፍ ልማት ላይ በኢትዮጵያ የተለያዩ ስራዎችን ይሰራል። የዚሁ አንድ አካል የሆነው የከተማና መሰረተ ልማት ግንባታ ሲሆን ዘርፉን በገንዘብ ከመደገፍ ባሻገር በክህሎት የዳበረ የሰው ኃይል እንዲኖር ይሰራል። ይህ መድረክም ከዓለም ባንክ በተጨማሪ ሌሎች ሀገራት በግንባታው ዘርፍ የተሰማሩ አካላት ልምዳቸውን አካፍለውበታል። ኮንስትራክሽንስ activity in Ethiopia ከመሰረተ ልማት ግንባታ ውስጥ ኮንስትራክሽን ትልቁ ድርሻ ይዛል። ኢትዮጵያ የኮንስትራክሽን ኢንዱስትሪ ያገሪቱን ተቀላላይ የምርት መጠን 50.9% ይሸፍናል። ይህ ደግሞ ኢትዮጵያ ለመሰረተ ልማት ዘርፉ የሰጠችውን ትኩረት ያሳያል። ኢትዮጵያ ባለፉት አመታት ለኮንስትራክሽን ዘርፉ የሰጠችው ትኩረት ከፍተኛ መሆኑን አይተናል። ይሁን እንጂ ዘርፉን ሊደግፉ የተቋቋሙ ተቋማት ዘርፉን በሚገባው መንገድ ሲደግፉት አይስተዋልም። የመንገድ መሰረተ ልማትን እንኳን ብናይ የመንገድ መሰረተ ልማት በጥራትና በተገቢው መንገድ ካልተሟላ ላቸው የአፍሪካ ከተሞች መካከል ኢትዮጵያ ተጠቃሽ ነች። ይህ ደግሞ የሚያሳየው ከኢትዮጵያ ብዙ እንደሚጠበቅ ነው። የተሻለ ስራ ለመስራት የተሻለ ማቀድ ያስፈልጋል። እኔ ለሀገር እድገት መሰረተ ልማት ላይ ኢንቨስት ማድረግ እንደሚያስፈልግ አምናለሁ። እንዲህ አይነት ምክክሮች ደግሞ ለዚህ ለውጥ መምጣት አስፈላጊ ናቸው። የመሰረተ ልማት ግንባታዎች ሲጀመሩ ለምን፣ የት፣ እንዴት፣ በምን ሁኔታ መገንባት አለባቸው የሚለውን መመለስ ያስፈልጋል። በዘርፉ የተሰሩ ጥናቶች እንደሚያሳዩት መንግስት ከሚመድበው አመታዊ በጀት ውስጥ ቢያንስ እስከ 60% ድረስ ለዚህ ዘርፍ መሆኑን የሚኒስተር መስሪያ ቤቱ መረጃ ያሳያል። የግንባታ ስራዎች ደህንነት ባልተጠበቀ ሁኔታ የሚካሄድ መሆኑ፣ የሰለጠነ የፕሮጀክት አስተዳዳሪ እጥረት፣ አደጋን የሚቋቋም ግንባታና የፕሮጀክት አስተዳደር መሳሪያዎች አለመተዋወቅ እንቅፋቶች ናቸው። የአመራርና በቂ ሰራተኛ ስልጠና አለመኖር የሚነሱ ክፍተቶችም ናቸው። እንግዲህ በጣም ብዙ ግራጁዌት በየአመቱ በመቶ ሺዎች የሚቆጠሩ ግራጁዌት ከዩኒቨርሲቲዎቻችን ከቴክኒክና ሙያ ተቋማቶቻችን ይወጣሉ። ግን ደግሞ እነዚህ ፕሮፌሽናልስ ደግሞ ወደ ማርኬት ውስጥ ገብተው ኦፕሬት ለማድረግ ካፓብል ፕሮፌሽናልስ ናቸው ወይ የሚለውን በምናይበት ጊዜ የዚህን ያህል አይደሉም። አብዛኞቹ ስራ ላይ ገብተው እያጠፉ የሚማሩ ናቸው። ሶ ያንን ባለመኖሩ ምክንያት ሰፋ ያለ ችግር በሴክተር ውስጥ እያጋጠመን ነው ያለው። ሌላኛው ከወጣን በኋላስ እያንዳንዱ ሰው ፕሮፌሽናል ኮምፒተንሲው ፕሮፐርሊ እየተለካ ሰርቲፋይድ መሆን የሚችልበት ስርዓት ተዘርግቷል የሚለውን በምናይበት ጊዜ ያም ስርዓት ባለመኖሩ ምክንያት ሴክተሩ በጣም ከፍተኛ ችግር ውስጥ ነው ያለው። ከዚህም ባሻገር እንግዲህ አንድ ሰው ከዩኒቨርሲቲ ግራጁዌት አድርጎ ከወጣ በኋላ እና ስራ ላይ ከተሰማራ በኋላ ቴይለር ሜድ የሆኑ አጫጭር ስልጠናዎችን የሚወስድባቸው ትሬኒንግ ሴንተርስ የሉ።
ይሄ መሆኑ ምክንያት ሰው ካዳዲስ እውቀቶች ጋራ ካዳዲስ ቴክኖሎጂዎች ጋራ የሚተዋወቅበትና ራሱን አፕግሬድ የሚያደርግበት ምንም አይነት ፍራት ያልዘረጋን መሆኑ ምክንያት ሁሉም ሰው ያጠፋ የሚማርበት ወይም ደግሞ አዳዲስ እውቀቶችን አኳየር ባለማድረጉ ምክንያት ከአለም ወደ ኋላ እየቀረን ይሄን ያለንበት ፍራት መኖሩን ሁላችንም የምናቀው ነው። ከዚህም በተጨማሪ እንግዲህ አሁን ታች ያለ ሌበረር ወይም ደግሞ ከሌበረር ትንሽ ከፍ ባለው ባለሙያና በጣም ደግሞ ሃይሊ ኳሊፋይድ በሆኑ ባለሙያ መካከል ያለው ጋፕ በጣም ትልቅ ነው። ሶ ሚድል ክላስ ፕሮፌሽናልስ የሉ ነው። ከቲቪቲም ግራጁዌት ያደረገው ሰው መሐንዲስ መሆን ነው የሚፈልገው ወይም አዛዥ መሆን ነው የሚፈልገው ወይም ሱፐርቫይዘር መሆን ነው የሚፈልገው። ከዩኒቨርሲቲ ግራጁዌት ያደረገውም በተመሳሳይ መልኩ ሶ ጆብስ ኦን ሃንድ መስራት የሚችሉ ሚድል ክላስ ፕሮፌሽናልስ የሉ ነው። ሶ ምንድነው ማለት ነው? በዛ መካከል ባለው ጋፕ ምክንያት ኳሊቲ ኢንፍራስትራክቸር ለመገንባት የምናደርገውን ጥረት ሰንካላ አድርጎብናል። ሌላኛው ኮንቲኒየስ ፕሮፌሽናል ዴቨሎፕመንትን በተመለከተ ነው። እንግዲህ እኛ ሀገር እስካሁን ድረስ በዘረጋ ነው ስርዓት ሰው ከዩኒቨርሲቲ ግራጁዌት ያደርጋል። ዴን ከዛ በኋላ ፕሮፌሽናል ሃይራርኪው እያደገ የሚሄደው በሴክተር ውስጥ በቆየበት እድሜ ነው እንጂ ሴክተር ውስጥ ዴቨሎፕ ባደረገው እውቀትና ዴቨሎፕ ባደረገው ኮምፒተንሲ አይደለም። ሶ ይሄ ባለመሆኑ ምክንያት ሰው ኖሌጅ አኳየር እያደረገ እየሄደ ኮንቲኒየስሊ ፕሮፌሽናል አቅሙ እየተገነባ የሚሄድበትን ስርዓት ባለመዘርጋታችን ምክንያት ሰው የስኪል ጋፑ በዛው መጠን የሰፋ ነው እየሄደ ያለው። ሌላው አሁን ከረንትሊ ያለው በጣም አሳሳቢ ነገር በጣም ስኪልድ የሆኑትና ኤክስፒሪየንስ ያላቸው ባለሙያዎቻችን ወደ ሌሎች ሀገራት ማይግሬት እያደረጉ ነው። አሁን በአብዛኞቹ ኢስተርን ኤንድ ሳውዘርን አፍሪካ ሀገራት ላይ ብትሄዱ እዚህ ሀገር ላይ የነበሩ ሲኒየር ፕሮፌሽናልስ ናቸው በጣም ተፈላጊ ሆነው እየሰሩ ያሉት። እዚህ ሀገር ውስጥም ያለውን በምናይበት ጊዜ ሲኒየር ፕሮፌሽናል ስቴብል ሆኖ አንድ ካምፓኒ ውስጥ ወይም ደግሞ አንድ ኢንስቲትዩሽን ውስጥ ቁጭ ብሎ ለረጅም ጊዜ የሚሰራበት ካልቸር እየቀረ ነው እየሄደ ያለው። እከሌ እከሌ የሚባል ተቋም ውስጥ የተሻለ እየሰራ ነው በሚባልበት ጊዜ ወደ ሌላ ተቋም የሚሄድበት ዴን እዛም እንደገና ወደ ሌላ ተቋም የሚሄድበትና አንስቴብሊቲ የጠፋበት አይነት ሁኔታ ያለ መሆኑን መገንዘብ ያስፈልጋል። ስለ ከተሞች መሰረተ ልማት ሲነሳ የኮንስትራክሽን ዘርፉ ትልቁን ድርሻ ይዛል። በዚህ ዘርፍ የተሰማሩ ተዋናዮች አቅም አነስተኛ መሆንና ፕሮጀክቶች በተያዘላቸው ጊዜና ገንዘብ አለመጠናቀቅ ዋነኛ ተግዳሮት ሆኗል። ይህም የሀገር ኢኮኖሚ ላይ የሚያሳድረው ጫና ቀላል የሚባል አይደለም። የኮንስትራክሽን ዘርፉ ለሀገር ካለው ፋይዳ አንጻር በቴክኖሎጂ ለማዘመን የተደረገውን ጥረት በዘርፉ የተሰማሩ አካላት ይጠቅሳሉ። ጥራትን በሚመለከት ረገድ የኢትዮጵያ ኮንስትራክሽን ኢንዱስትሪ ከፍተኛ ችግር አጋጥሞታል። ይሄንን አንክድም። በአንድ ወገን ብቻ የተፈጠረ የጥራት ችግር አይደለም። አሰሪ ድርጅቱም አማካሪ ድርጅቱም ሆነ ስራ ተቋራጩ በዚህ ጉዳይ ላይ ሁሉም ተጠያቂ ነው። በሁሉም በኩል የምግባ የሥነ ምግባር ግድፈት ያለበት አለ። ጥራትን በሚመለከት ያለው የእውቀት ብቃት አለ። በሌላ በኩልም ደግሞ በጥራት ጉድለት አብይ ምክንያት ምንድነው የሚፈጠረው? የኮራፕሽን የሙስና ጉዳይ ነው። አንዳንድ ከክላያንት ከኮንሰልታንትም ከኮንትራክተርም ጋር የዛ አይነት ችግር እንዳለ በግልጽ ይታወቃል። ሁለተኛ በሀገሪቱ ውስጥ የተፈጠሩት የጥራት ያላቸው የፊኒሽንግ የማጠናቀቂያ እቃዎች ማቴሪያሎች በሀገር ውስጥ እንዲገቡ ሲደረግ የሚደረገው ክትትል በጣም አናሳ በመሆኑ ሲስተሙ በጣም በከፍተኛ ደረጃ ኮራፕትድ የሆነ በመሆኑ በዓለም ደረጃ የኮንስትራክሽን ሴክተር በሙስና ጋር የተያያዘ ነገር ነው። የቴክኖሎጂው የፕሮጀክቱ ስፋት አይነት ይለያይ እንጂ በዛው ልክ ሙስናውም መልኩን እየቀያየረ አለ። የኛ ሀገር የኮንስትራክሽን ግብአት ጥራት ከዲዛይን ይጀምራል። ከባለቤት ከአሰሪ ድርጅት ፍላጎት ጋር ይያያዛል። ከጨረታ ሂደት ጋር ይያያዛል። ከቁጥጥር ጋር ይያያዛል። የነዚህ ሁሉ ድምር እና ደግሞ የባለሙያ እጥረት ኢን ሴንስ ብቃት ያለው የባለሙያ የኮንስትራክሽን ባለሙያ በተገቢው ቦታ ላይ አለማሰማራት ያ እነዚህ ሁሉ ድምሮች ለአንድ የአገር ውስጥ ወይም በአገራችን ውስጥ እየተካሄዱ ላሉት የፕሮጀክቶች ጥራት ማነስ ምክንያት ናቸው። በመጀመሪያ ደረጃ አይ ቲንክ የክህሎት ችግር ይመስለኛል። ሌሎቹ ቀጣይ የሚመጡት ጉዳዮች እንደ ሰከንደሪ ሁለተኛ ወይም
ተደራቢ ችግር አርገን ለናያቸው እንችላለን የጊዜ ማነስ ባለሙያዎች ተናቦ ያለ መስራት ወዘተረፈ ምንለው በዋናነት ግን የክህሎት ችግር ጋፑ ከላይስ ከታች በዝፋት ያለ ይመስለኛል በኔ ሊኖር የሚገባው የተግባራዊ ትምህርቱ ላይ ልክ እንደገቡ ሌላ ሀገር ቢሆን አንድ አመት ሁለት አመት ትሬን ይደረጋሉ እንጂ ኃላፊነት ላይ አይሰጣቸው ስለዚህ የሜንተርሺፕ ፕሮግራሞች አይ ቲንክ በሀገራችን ውስጥ ኦልሞስት የሌለ ስለሆነ ያንግ ጀነሬሽኑን ከመውቀስ ይልቅ ቀደም ሲል የነበረው ሰዎች አይ ቲንክ መውቀሱም ይሻል ይመስለኛል በአግባቡ ከታች ለሚመጡ ሰዎች የሚገባውን ትሬኒንግ እና ክህሎት ለማስጨበጥ ሙከራ አድርገናል ወይ ብለን ራሳችንን መጠየቅ ያለብን ይመስለኛል። የኮንስትራክሽን ዘርፍ ቢያንስ 17 በመቶ አመታዊ እድገት እንዲኖረው የማድረግ ግብ ይዞ ተቋሙ እየሰራ ይገኛል። የኩባንያዎች አቅምን በፋይናንስ በመሳሪያ አቅርቦት በስልጠናና ዘመናዊ ቴክኖሎጂዎችን በማላመድና በመጠቀም ለመደገፍም ጥረቶችን ጀምሯል። ይሁን እንጂ የዘርፉ ተዋናዮች አሁንም በሀገር ውስጥ ያሉ ስራ ተቋራጮች ተሳታፊ በማድረግ በኩል ብዙ መሰራት እንዳለበት ያነሳሉ። የፋይናንሻል እና ኢንስቲትዩሽናል ካፓሲቲያችን የኮንትራክተሩም ሆነ የኮንሰልታንቶች በጣም በዝቅተኛ ደረጃ ነው ያለው። ያንን አቅም ማሳደግ የሚያስፈልግ ይመስለኛል። ቻይናዎች እኮ ሲመጡ በመንግስት ሙሉ ድጋፍ ተሰጥቷቸው ነው የመጡት። እኛ ያንን የማድረግ አቅም የለንም ግን መንግስት ማድረግ በሚችለው ሁኔታ ያንን ማድረግ ቢችልና እኛም ኮንሰልታንቱም ኮንትራክተሩም ደግሞ ኃላፊነት ተሰምቶት የተሰጠውን እድል በአግባቡ ተጠቅሞ የፕሮጀክት ማኔጅመንት ማቹሪቲ ሌቭሉን ፕሮጀክት የማስተዳደር አቅሙን በማሳደግ ተፎካካሪና ውጤታማ መሆን ይችላል። አጥም እንደዛ በጋራ ከተሰራ የሚስተካከል ይመስለኛል። በቅርቡ በሚወጡትም ፖሊሲዎች ላይ እነዚህ ነገሮች የተንጸባርቀዋል። እኛም በሂደቱ ላይ የተሳተፈን ስለሆነ በዛ መንገድ የታሰረ ስለሆነ አይ ቲንክ አንድ ውጤት ይመጣል ብዬ አስባለሁ። በአገር ውስጥ ያሉ ኮንትራክተሮች ማነው ሆኑ ባለሙያዎች አገሪቱ በደንብ አፍርታለች እነት ለመናገር በዚህ ሙያ ላይ የተሰማሩ ክህሎቶች ብዙ ነገር ይይዛቸዋል። እነዛ የሚይዟቸው ቴክኒካል የሆኑ ነገሮች ኮርዲኔት ተደርጎ ሲስተም ተዘርግቶ ሁሉም የየራሱ ኃላፊነት ኖሮ ሬጉላቶሪ ፍሬምወርክ ተሰርቶለት የሚሰራ ከሆነ ቁጥጥሩም ስርዓቱም ሁሉም ለአንድ ሀገር እናስብ ብሎ ከተነሳ በዚህ አሁን ባለንበት ሀገር ሁኔታ ያለው የምሁራኖች እንትን ክህሎት ለዚህ ሀገር ኮንስትራክሽን የሚያንስ ሆኖ አልተገኘም። ከውጭ የሚመጡ ኮንትራክተሮችና እንትኖቹ እኮ በሀገር ውስጥ ካሉ ፕሮፌሽናል መሐንዲሶች ቀጥረው እያሰሩ ያሉት ከነሱ ቴክኖሎጂ እናመጣለን ስንል በራሳችን ቴክኖሎጂ በራሳችን ባለሙያዎች በራሳችን ሪሶርስ ነው እየተጠቀሙ ያሉ። ከዚህ በፊት የወጡት ህጎች በአሁኑ ሰዓት ሊያሰሩን ስላልቻሉ የከተማ ልማትና ኮንስትራክሽን ሚኒስተር ዴታዎች ባለሙያዎች ጋር በከፍተኛ ደረጃ እየሰራን በጥሩ ሂደት ላይ እንገኛለን። በጋራ ነው የምንሰራው። በአገር ግንባታ ላይ ከፍተኛ ጊዜያችንን መስዋዕት እያደረግን ነው። በከፍተኛ ደረጃ ጉልበታችንን እንትን መስዋዕት እያደረግን ነው። ዞሮ ዞሮ የኛም መተዳደሪያም ስለሆነ ጭምር እንዲህ ያሉ ነገሮች ይያሉን እየተሰራበት ነው። በቅርብ ጊዜ ውጤታማ ይሆናል የሚል ግምት አለ። የሀገር ውስጥ ኩባንያዎች የሚሳተፉበት የኮንስትራክሽን ፕሮጀክቶች አይነትና እየሰፋ የሚሄድበት አሰራር ስርዓትን በ10 አመት መሪ እቅድ ውስጥ ተካቷል። በ10 አመቱ እቅድ ውስጥ አንዱ እንደዋና ፒላር የሆነው ሀገር በቀል የኮንስትራክሽን ኮንትራክተሮች ወይም ኩባንያዎችን ማብቃት ለሀገር ውስጥ ፍላጎት ብቻ ሳይሆን በተለይ ከሰብ ሪጅኑና ዓለም ላይ ያለውን ማርኬት ሼር ተካፋይ እንዲሆኑ ማለት ነው። ነገር ግን ምንድነው ኩባንያችን አይተሽ እንደሆነ የሌሎችን ሀገር ስታይ 200 150 100 አመት ያስቆጠሩ ኩባንያዎች ይገኛሉ። እኛ ጋር ስንመጣ ግን ይሄን አናገኘ 20 አመት 30 አመት የቆየ ኩባንያ ማግኘት እኛ ሀገር ብርቅ ነው። ምንድነው ችግሩ ሲባል የውስጥ አደረጃጀታቸው ነው። የመንግስት ድርሻ የሌጋል ፍሬምወርኩን ማመቻቸት ገበያውን ለሁሉም ክፍት ማድረግና ማመቻቸትና ማብቃት ነው። በኩባንያዎች ባለቤት በኩል ግን የአደረጃጀትና የፕሮጀክት ማኔጅመንት ማቹሪቲ ሌቭላቸውን የማሳደግ ድርሻቸውን
መወጣት ይኖርባቸዋል። እሱን ደግሞ እንዲወጡ ከማህበራት ጋር እየሰራን ነው። ከኮንትራክተር ማህበር ጋር፣ ከኮንሰልታንት ማህበር ጋር እየሰራን ስለሆነ ስለዚህ በዛ በኩል ያለውን ከሸፈነና እንደሌሎቹ የኮርፖሬት አወቃቀር ይዘው ራሳቸውን ችለው በብቃት ባለው ሰው እየተመሩ የሚሄዱ ከሆነ የውጭውን የማንተካበት ወይም ደግሞ ማርኬት ሼራቸው ከነሱ በላይ እንዲሆን ማናደርግበት ምክንያት የለም። እሱንም እየሰራንበት ነው። ስርዓት ዜጎችና አዳዲስ ምሩቃን በየአካባቢያቸው እንዲደራጁ በማድረግና ተገቢውን የክህሎት ስልጠና በመስጠት በአካባቢ ግንባታ ግብዓት ላይ በቀጥታ እንዲሳተፉ ለማድረግም በአስር ዓመት መሪ እቅዱ ትኩረት ተሰጥቶበት እየተሰራ ይገኛል። እንግዲህ ከዚህ አንጻር የመጀመሪያው ስታንዳርድ ማዘጋጀት ነው። ስታንዳርድ የለም ማለት አጌንስት ዋት ታወዳድራለህ? የግዴታ ስታንዳርድ ማዘጋጀት መቻል አለብን። ከዚህ አንጻር እንግዲህ አምና ብቻ እንኳን ለምሳሌ በህንፃና መሰረተ ልማት ዘርፍ ወደ 20 አካባቢ የሚጠጉ ስታንዳርዶችን አዘጋጅተናል። በሀገር አቀፍ ደረጃ ደግሞ ወጥነት ባለው መንገድ መተግበር እንዲችሉ በኢትዮጵያ ስታንዳርድ ኤጀንሲ በኩል እንዲጸድቁ አድርገናል። ሶ ዩኒፎርምሊ በሁሉም አካባቢ መተግበር የሚችል ስታንዳርድ አለን ማለት ነው። ስታንዳርዱን ማውጣት ብቻ ሳይሆን ደግሞ ስራዎቻችን በዛ ስታንዳርድ መሰረት የተገበሩ መሆናቸው ማረጋገጥ መቻል አለብን። ለምሳሌ እኛ እንደ ፌዴራል ተቋም የኢትዮጵያ ኮንስትራክሽን ባለስልጣን የሚባል ተቋም አለን። ይሄ ተቋም በዋነኛነት የኮንስትራክሽን ኢንዱስትሪ ሬጉሌት ማድረግ ነው። በመንግስት የወጡ እንደ ሀገር የወጡ ስታንዳርዶች መተግበራቸውን ማረጋገጥ ን በሂደትም ደግሞ ችግሮች ካሉ እነዛ ችግሮች እንዲስተካከሉ ማድረግ ነው። ከዚህ አንጻር ፌዴራል መንግስት በጀት የሚገነቡ ግንባታዎች በሙሉ ዲዛይናቸውም የጨረታ ሰነዳቸውም የሁለት ሰነዶቻቸውም በዛ ተቋም በኩል ሪቪው እንዲደረግ ኤኒ ማኒፕሌሽንም ካለ ኤኒ ያልተሟላ ስታንዳርድም ካለ ወይም በኋላ ጥራትን ኮምፕሮማይዝ ሊያደርግ የሚችል ኤኒቲንግ ካለ ሪቪው ተደርጎ ኮሜንት የተሰጠ እየተስተካከለ መሄድበትን ስርዓት ዘርግተናል። ይሄ ግን የሆነ ቦታ ላይ ብቻ ኮንትሮል ሜካኒዝም በማበጀት ብቻ የሚፈታ ችግር ስላልሆነ በዚህ ሂደት ውስጥ ያሉ ሁሉም ስቴክሆልደርስ፣ አሰሪ መስሪያ ቤቶች፣ አማካሪዎች፣ ኮንትራክተሮችም በተመሳሳይ መልኩ በሴክተር ውስጥ ኦፕሬት የሚያደርጉ ባለሙያዎችም ጭምር ሬጉሌት የሚደረጉበትን ኢንቫይሮንመንት መዘርጋት አለብን። ከዚህ አንጻር አንዱ እየሰራን ያለ ነው የእኛ ሬጉላተሪ ተቋም ለምሳሌ የስራ ተቋራጮች፣ ማንም ኮንትራክተር ውል ይገባል፣ በጥራት ይስራ፣ በጊዜ ያጠናቅ፣ በበጀት ያጠናቅ፣ ኮንትሮል የምናደርግበት ስርዓት አልነበረም። ስለዚህ ፕሮጀክቶቹን ሬጅስተር የምናደርገበት፣ ፐርፎርማንሳቸውን ኢቫሉዌት የምናደርግበት ዴን ከዛ ኢቨን አንዳንድ ስራ ተቋራጮች አካባቢ ከአቅማቸው በላይ ስራ ወስዶ ፕሮጀክቶችን ማጓተት ወደ ተለያየ ችግር የመውሰድ አይነት ሁኔታ ስለሆነ ያ ወርክሎድ አሴስመንት መስራት የምንችልበትን ነገር እያሰብን ያለው። በተመሳሳይ መልኩ አማካሪዎችም ጋር የምንሄድበት ጊዜ የትኛውም ግንባታ ዲዛይን ሳይሰራለትና የግንባታ ፍቃድ ሳያገኝ ወደ ግንባታ ይገባል። ከዚህ በፊት ህንፃ ብቻ ነበር። አሁን የመሰረተ ልማት ግንባታዎችም የግንባታ ፍቃድ ማግኘት የሚችሉበትን ስርዓት ዘርግተናል። እሱ አይ ቲንክ ከዚህ ዓመት ጀምሮ ኢምፕሊመንት ይደረጋል። ኢምፕሩቭ ኖውሌጅ ኦፍ ኮንስትራክሽን ፕሮጀክት ማኔጅመንት። የመሰረተ ልማት ጥራትን ለማምጣት የተቋማትን ትብብር ማጠናከር፣ የተሻሉ ቴክኖሎጂን ወደ ሀገር ውስጥ ማስገባት፣ የሰው ኃይል ክህሎትን ማዳበር ላይ ትኩረት አድርገን እየሰራን ነው። በተጨማሪም ሚኒስቴር መስሪያ ቤታችን የከተሞችን መሰረተ ልማት ለማሟላት ከአጋር አካላት ጋር በጋራ እየሰራ ይገኛል። ከዓለም ባንክ ጋር በጋራ የሚሰሩ መሰረተ ልማቶችም የዚሁ አካል ናቸው። ከዓለም ባንክ የገንዘብና ቴክኒካል ድጋፍ ለበርካታ ፕሮጀክቶች አግኝተናል። እንዲህ አይነት አውደ ጥናቶች ደግሞ ከሌሎች ሀገራት ተሞክሮ ለመውሰድና እርስ በርስ እንድንማማር ያግዛል። This workshop will be a valuable opportunity for us to learn more about quality infrastructure improvement. በመድረኩ በዘርፉ ያጋጠሙ ችግሮቹን ለመፍታት ያስችላል የተባሉ ጥናትና ምርምሮች ቀርበውበት ውይይትም ተደርጎባቸዋል።